የልማት ድርጅቶቻችን ችግሮችን በችግር ሲፈጠሩ ችግርን መፍታት ሳይሆን ችግር ከመፈጠሩ በፊት ለዛ መፍትሄ የሚሆን አሰራር የሚከተሉበትን አቅጣጫ ማስቀመጥ ይገባል። ይሄ ማለት ራያቸውና አጠቃላይ ተልኳቸው የገበያ ክፍተትን ተከትሎ ከመስራት ይልቅ ገበያ መፍጠር ላይ ታሳቢ ያደረገ ራዕይ ተልኮ ይዘው መንቀሳቀስ አንዱ የቀጣይ የትኩረት አቅጣጫቸው ሆኖ አሰራራቸውን በዚህ እንዲቃኝ ያስፈልጋል። ለክልሉ አዳዲስ አሰራር ለክልሉ አዳዲስ ተሞክሮ በመሆኑ ረገድ ያለባቸውን ክፍተት መለየትና መፍታት ያስፈልጋል።